ክትከታተሉና ንዕድም ሰገንታ ቢቢሲ አፋን ኦሮሞፍ ደቂቃ ደመ ቦደኑ የቀዳ ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ። እንደምን አመሻችሁ። የቢቢሲ አማርኛው ፕሮግራም አሁን ጀመረ። በዛሬው ዝግጅታችን በዩኔስኮ የተመዘገበው የሸካ ጥብቅ ደን በደረሰበት ቃጠሎ ከ200 ሄክታር በላይ ወደመ። የወደሙ የደናችን አፍጋን ትልቅ ንብረት ነው። እሱ ወደ 200 ሄክታር በላይ ነው ደን የተወደመው። ኢትዮጵያ ትናንት ከፈረመችው ነጻ የንግድ ቀጠና ስምምነት በፊት ማከናወን ያለባት ቅድመ ሁኔታዎች አሉ ይላሉ የዓለም አቀፍ ንግድ ምሁሩ። የሀገራችን ባለሀብቶችን ደግሞ እየረዳን ማብቃት አለብን ብያለሁ። ባለፈው ሳምንት የፍልስጤሙን ጠቅላይ ሚኒስትር ሊገድል የሞከረውን ግለሰብ መያዙን ሐማስ አስታወቀ። እነዚህንና ሌሎችም ዝግጅቶች አሉን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የምጋብዛችሁ የዕለቱ አስተናባሪ ምንተስኖት ተሾመ ነኝ። በ2004 ዓ.ም በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ የተመዘገበው የሸካ ጥብቅ ደን ላይ ባሳለፍነው አርብ የተነሳው ሰደድ እሳት በቁጥጥር ስር እንደዋለ የሸካ ዞን የአካባቢ ደን ጥበቃ ኃላፊ ለቢቢሲ ገልጸዋል። በቃጠሎ ከ200 ሄክታር በላይ ደን እና በውስጡ የነበሩት የተፈጥሮ ማርና የጫካ ቡና እንደወደመ ለማወቅ ተችሏል። እንደ ኃላፊው ገለጻ የሰደድ እሳቱ መነሻ በትክክል ባይታወቅም በአጎራባች የኦሮሚያ ክልል የተነሳ እሳት በንፋስ ኃይል ተገፍቶ እንደመጣ ግን መረጃ እንዳላቸው ጨምረው ገልጸዋል። ኦሮሚያ ክልል በዲዱላሎ ወረዳ በባቦ ገበላ አካባቢ ቀድሞ እነሱ ጋር ነበር እሳት ቃጠሎ ተነሳ። ከዛው በንፋስ ወደ ደቡብ ክልል እየተዛመተ መሆኑን ነው የነበረው መረጃ። ሙሉ በሙሉ መቆጣጠር ችላችኋል? አዎ፣ አሁን ባለው ነባራዊ ሁኔታ ሙሉ በሙሉ መቆጣጠር ትችሏል። ነገር ግን አሁን አልፎ አልፎ የሚታይ ጭስ አለ። ያን ጭስን ተከትሎ የሚያጠፋ ተወሰነ ኃይልን ይዛ አስቀምጠናል። ስለዚህ አሁን ከእነሱ ጋር ያለው ግንኙነት ስናይ፣ ከትናንት ወደ ያለው ሁኔታው ስናይ ጥሩ ደረጃ ነው ያለው ብሎ መውሰድ ይቻላል። የእሳቱን በማጥፋት ላይ ከክልሉ መንግስት ያገኛችሁት ድጋፍ አለ እስካሁን ድረስ? አዎ፣ ከክልል መንግስት ተሽከርካሪም ልኮ ከኛ ጋር ያለው ግንኙነት እስከ መጨረሻ ድረስ ባለሙያ ከፍተኛ ባለሙያዎች እንዴት መከላከል እንደሚቻል ሙያዊ ድጋፍ እያደረጉ እኛ ጋር ነበሩ። ከፌደራል ጭምር የፌደራል አየር ንብረትና ደን ሚኒስቴር ሁለት ከፍተኛ የደን ባለሙያዎችም ለእኛ ልኳል። ግን አሁን የፌደራል ከፍተኛ ባለሙያዎች ጫካ ውስጥ ነው ያሉት። የደረሰው ውድመት ስታውቋል እስካሁን ድረስ? እስካሁን አብዛኛው የእኛ እርሶ ወታደሮቻችን ያለበት ማር ምርትም እዛ አካባቢ ነበረ። ሞር የተወደመው ውድመት ትክክለኛ ነው ይሄ ነው ብሎ ማስቀመጥ ላይ ቀሪ ስራዎችም አሉ። እነዚህ ቀሪ ስራዎችን በደረጃ መልኩ የተወደመው ውድመት የንብረቱ ባለቤት እስካሁን የልየታ ስራዎች ላይ ነው ያለውና መጨረሻ የተጠቃለለ መረጃዎች ላይ ነው ገምት የሚቻለው። እስካሁን የነበረው የንብረቱ ውድመት የወደመው የደናችን ሀብት እንደ አንድ ትልቅ ንብረት ነው። እሱ ወደ 200 ሄክታር በላይ ነው ደኑ የተወደመው። የዋናው የባሮ ተፋሰስ ተከትሎ የነበረው ደን ነው የተቃጠለው። በዚህ ምክንያት የተፈናቀለ ሰው አለ? በዚህ ምክንያት የተፈናቀለም ሰውም የለም። መንደርም ሰፈራም እዛ አካባቢን ባይኖር ከራሳቸው ሀብት ጠብቁ የነበረው ሰዎች ቃጠሎ በፍጥነት ያባረራቸው ለጊዜው ከዛ ቦታ ራቅ ብሎ ያን ለመከላከል ስራፋ በመስተገር ሰፈርም መንደርም የለም። እሳቱ ከሸካ ጥብቅ ደን ባሻገር በኦሮሚያ ክልል ከ6 ሄክታር በላይ ደን ማውደሙን የኦሮሚያ ክልል የአካባቢ ጥበቃ ደንና የአየር ንብረት ባለስልጣን ከፍተኛ ምክትል ዳይሬክተር የሆኑት አቶ አራርሳ ረጋሳ ለቢቢሲ ገልጸዋል። በሸካ ጥብቅ ደን በኢትዮጵያ ብቻ የሚገኙ በርካታ ሀገር በቀል እጽዋቶችና 10 አዋፋት እንዳሉ ይታወቃል። በሩዋንዳ ዋና ከተማ የተሰባሰቡ ኢትዮጵያን ጨምሮ 44 የአፍሪካ ሀገራት መሪዎችና የሀገራት ተወካዮች አህጉሪቱን በነጻ ንግድ ልውውጥ ሊያስተሳስር የሚችል ስምምነት ትናንት ፈርመዋል። ስምምነቱ 1.2 ቢሊዮን አፍሪካውያንን ተጠቃሚ እንደሚያደርግና ለሀገራት ኢኮኖሚ እድገት አስተዋጽኦ እንዳለው ቢነገርም በአዲስ አበባ ዩኒቨርሲቲ የዓለም አቀፍና ተያያዥ ጉዳዮች መምህር የሆኑት ፕሮፌሰር ፍሳ ጽዮን መንግስቱ ከስምምነቱ ቀድሞ መምጣት ያለበት ነገር እንዳለ ለባልደረባችን ታሙ ጠበቡ ነግረውታል። የአፍሪካን ሆነ የኢትዮጵያን የምርት ካፓሲቲ ሳናሳድግ ሲንግል ማርኬት እናደርጋለን የሚለው ጥቅሙ ለማን ነው ነው ይቻላል? ይህንን በደንብ እንዲታይ ያስፈልጋል። ስለዚህ እርግጥ ነው እኔ አይደረግ አይደለም፣ ትንሽ ተደረገ። ምን ያህል ውሎች ናቸው ተግባር ላይ ማለት? ስለ ድህነት ይጠፋል ተባለ፣ ምን ያህል ነው ተግባራዊ የሆነው? ሌላ እንኳን ይቅር ቪዛ ለማግኘት አፍሪካ ሀገሮች ስንመለከት ምን ያህል ጣጠና ችግር ነው ያለ። ስለዚህ
ሰው እንኳን ቪዛ ለማግኘት እየሚቸገርበት ያለ ሁኔታ። ስለዚህ እኔ ህልና አይኖራቸው አይደለም፣ ግን መቼ ነው ተግባራዊ የሚሆነው ብሎ ጥያቄ ነው ማለት። እኔ ሀሳብ የኢትዮጵያ መሪዎች የኢትዮጵያ ህዝብ ጥቅም የሚያስከብር ውሳኔ ነው መውሰድ ያለባቸው። አንቀበልም ማለት ይኖርብናል። ማንኛውም ነገር ሀገራችን የኢትዮጵያ መሪዎች የሚሰሩት ስራ ማንኛውም ወል ታክስም ኢንቨስትመንትም ኢንተርናሽናል ትሬድም ማንኛውም ሲደረግ መሰረቱ መሆን ያለበት ይሄ ለሀገራችን አሁን ላለው ህዝብና ለሚመጣው ትውልድ ዘላቂ እና አስተማማኝ ልማትና ብልጽግና ያመጣል ወይ ብሎ እየተፈተሸ ነው መሆን ያለበት የምላሳይ አስተያየት ያለ። እስቲ ግን እንደው በቀጥታ በተለይ ለሀገር ውስጥ አምራቾች ያለው ጉዳት አለ? ይሄ ነፃ የንግድ ቀጠ ነው በርግጥ ነው። ለምሳሌ ለምን አታይም? እኔና ኃይለ ገብረስላሴ አብረን ኦን ዘ ሬስ ራስ ብንወዳደር ሩጫ ላይ ማን እንደሚያሸንፍ የታወቀ ማን እንደሚያሸንፍ ከታወቀ፣ ስለዚህ እነዚህ ሰዎች ደግሞ በቴክኖሎጂ በካፒታል በማኔጅመንት ከኛ የላቀ እድገት ካላቸው እዚህ ሀገራችን ሲመጡ እኛን ዶሚኔት እንደሚያደርጉ ምንም የሚያከራክር ጉዳይ አይነት። ይሄ ደግሞ ዘላቂና አስተማማኝ ልማትና እድገት አያመጣ። ስለዚህ እያየን የሌለንን ነገር እያስገባን በመተማመን የሀገራችን ባለሀብቶችን ደግሞ እየረዳን ማብቃት አለብን ብዬ ነው ማለት። የአፍሪካ ኢኮኖሚ ኮሚሽን ስምምነቱን አስመልክቶ ባወጣው መግለጫ ላይ እንዳመለከተው በዚህ ስምምነት 80% በሚሆነው የንግድ እንቅስቃሴ ውስጥ ተሳታፊ የሆኑት አነስተኛና መካከለኛ ተቋማት፣ 70% መደበኛ ያልሆነ ድንበር ተሻጋሪ ንግድ ላይ የተሰማሩ ሴቶችና በሚፈጠሩ የስራ የሚያገኙ ወጣቶች ዋነኛ ተጠቃሚዎች ይሆናሉ ብሏል። የቢቢሲ አማርኛውን ዝግጅታችንን ነው እየተከታተላችሁ ያላችሁት። አሁን ሰዓቱ ከዓለም ዙሪያ ያሰባሰብናቸውን አበይት ዜናዎች የምንሰማበት ነው። ወገን ያለማየሁ እንደሚከተለው አሰናድቶታል። አመሰግናለሁ ምንተስኖት። በሶማሊያ ዜና ጀምራለሁ። በሞቃዲሾ በደረሰ የቦምብ ፍንዳታ 14 ሰዎች ሞቱ። የሶማሊያ የደህንነት መስሪያ ቤት የሟቾች ቁጥር ሊጨምር እንደሚችል ገልጿል። በግማሽ የሚሆነው የደቡብ ሱዳን ህዝብ ለረሃብ ሊጋለጥ ይችላል ተባለ። በሀገሪቱ 6 ሚሊዮን የሚሆኑ ሰዎች ለረሃብ የተጋለጡ ሲሆን በሶስት ወራት ጊዜ ውስጥ ቁጥሩ ወደ 7 ሚሊዮን ያድጋል የሚል ስጋት ተፈጥሯል። የጤና መብቷና ክብሯ ተነክቷል ላላት አንድ እናት $25,000 ካሳ እንዲከፈላት የኬንያ ፍርድ ቤት ወሰነ። ጆሲን ማጃን የተባለችው እናት ሆስፒታል ውስጥ አካላዊ ጥቃት ከመስተናገዷም ሌላ ወለል ላይ ለመውለድ እንደተገደደች ገልጻለች። ውሳኔው ለሌሎች ሴቶች መብታቸውን እንዲያስጠብቁ ይረዳል ብላለች ጆሲን። በኔ በኩል የዛሬው ውሳኔ ፍትሃዊ ነበር። ይህ ነገር ለሚገጥማቸው ሴቶች ጉዳዩ አዲስ ላይሆን ይችላል። በዚህ ችግር ውስጥ ማለፍ ተገቢ አይደለም። እንደ ሴት እንክብካቤና ጥራት ያለው ሕክምና የማግኘት መብት አለኝ። ባለፈው ሳምንት የፍልስጤሙን ጠቅላይ ሚኒስትር ሊገድል የሞከረውን ግለሰብ መያዙን ሐማስ አስታወቀ። ተጠርጣሪውን ለመያዝ በተደረገው የተኩስ ልውውጥ 2 የሐማስ አባላት ሲገደሉ ተጠርጣሪው ክፉኛ ቆስሏል። አሜሪካ ዓለም አቀፉን የንግድ ሕግ እየጣሰች ነው በማለት ቻይና ቅሬታ አቀረበች። ቅሬታው የቀረበው ፕሬዚዳንት ትራምፕ በቻይና ምርቶች ላይ ተጨማሪ ታሪፍ ለመጣል እየተዘጋጁ ባለበት ወቅት ነው። ቻይና ለዚህ ምላሽ ለመስጠት መዘጋጀቷንም በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል አስታውቃለች። ይህን መሰሉን የአሜሪካ እርምጃ እንቃወማለን። ቻይና መብቶቿ ሲገደቡ ዝም ብላ አትቀመጥም። መብታችንን ለመጠበቅ እርምጃ እንወስዳለን። አሜሪካ በሁለቱ ሀገራት መካከል ያለው የንግድ ግንኙነት የጋራ ተጠቃሚነት ላይ የተመሰረተ እንደሆነ ትረዳለች ብዬ አምናለሁ። ታግተው የነበሩ ተማሪዎች እንዲለቀቁ ለቦኮ ሐራም ገንዘብ አለመክፈሉን የናይጄሪያ መንግስት አስታወቀ። የሀገሪቱ የውጭ ጉዳይ ሚኒስቴር ምንም የእስረኛ ልውውጥ አለመደረጉን አስታውቋል። ስለ ዜናዎቹ ወገን ያለማየሁን አመሰግናለሁ። እያደመጣችሁ የምትገኙት የቢቢሲ አማርኛውን ዝግጅት ነው። አድማጮቻችን፣ አሁን ሰዓቱ ዛሬ በማህበራዊ ሚዲያው ላይ በሰፊው መነጋገሪያ የነበሩ ርዕሰ ጉዳዮችን መርጠን የምናይበት ነው። ካሊ ሞገስ እዚህ አጠገብ ይገኛል። እንቴ እንግዲህ ዛሬ ማህበራዊ ድራማውን ስቃኝ ነበረ። መነጋገሪያ ከሆኑ ሀሳቦች መካከል እርግጠኝነቱ ያልተረጋገጠ ዜና ቢሆንም የኢትዮጵያ ቀጣዩ ጠቅላይ ሚኒስትር የእስልምና እምነት ተከታይ ሰው ሊሆን ይችላል የሚል ወሬ እየተስፋፋ ይገኛል። ዳንኤል ብርሃነ በሚል ስም የሚንቀሳቀስ የማህበራዊ ድራማ ተጠቃሚ ምናልባት
አርብ ዕለት ደመቀ መኮንን ሁሴን እንዲሁም ምክትል ጠቅላይ ሚኒስትር ሽፈራው ሽጉጤ ሆነው ሊመረጡ ይችላሉ ብሎ ከጻፈ ወዲህ ሰዎች ይህንን ዜና ሲጋሩ ተመልክቻለሁ። ሌላኛውስ ጉዳይ? ዛሬ ጧት እኛም ገጻችን ላይ ድረገጻችን ላይ ዜና ሰርተን አስቀምጠን ነበር። ይህንን ዜና ለፌስቡክ ታዳሚዎቻችን በማጋራት መጪው ጠቅላይ ሚኒስትር የቤት ስራዎቹ ምንድናቸው ብለን ጠይቀን ነበርና ሰዎች አስተያየታቸውን ሰጥተዋል። ጉልቻ ቢለዋወጥ ወጣ ያጣፍጥም ያሉ አሉ። ከድጡ ወደ ማጡ ነው የሚሆንብኝ እኔ የሚልም አስተያየት አይተናል። አንድ አስተያየት ምን ይላል? ምናልባት ካሉት ሰዎች ከእጩዎቹ ለእኔ ለውጥ ሊያመጣ የሚችለው ዶክተር አብይ ነው እሱ ቢመረጥ የሚላለ። የሚመረጠው ሰው የፓርቲውን የገዥውን ፓርቲ ስርዓት የሚያስፈጽም እንጂ በብቻው ምንም ለውጥ ሊያመጣ የሚችል አይደለም የሚል ነው ሀሳባቸው። ለማንኛውም እጅግ በጣም ነው የማመሰግነው። አመሰግናለሁ። በሶማሊያ በአይነቱ የመጀመሪያ የሆነ አስገድዶ መድፈር የፈጸሙ ግለሰቦችን ዘረመል መለየት የሚችል ቤተ ሙከራ ተከፍቷል። በሀገሪቱ በስፋት የሚስተዋለውን የአስገድዶ መድፈር ወንጀልም ይቀንሳል ተብሎ ይጠበቃል። ሶማሊያ ውስጥ ያስገድዶ መድፈር ወንጀሎች ብዙ ጊዜ ተሸፋፍነው የሚቀሩ ናቸው። የቢቢሲዋ ቡሹራ ኑር ወደ ቤተ ሙከራው በማቅናት የላከችልን ዘገባ ክርስቲን ዮሐንስ ታቀርበዋለች። በፑንትላንድ ግዛት ጋረዌ አካባቢ በሚገኘው በዚህ ቤተ ሙከራ ተመራማሪዎች የተጠርጣሪዎችን ዘረመል በመመርመር ያስገድዶ መድፈር ወንጀል መፈጸም አለመፈጸማቸውን ለማጣራት ደፋ ቀና እያሉ ነው። ይህ ቤተ ሙከራ በሶማሊያ በአይነቱ የመጀመሪያው ነው። ሶማሊያ ውስጥ አስከፊ ያስገድዶ መድፈር ወንጀሎች ይፈጸማሉ። የወንጀሉ ተጠቂዎች ብዙ ጊዜ ድርጊቱን ለፖሊስ የማያመለክቱ ሲሆን ቢያሳውቁም ፍትህ የማግኘቱ ተስፋ የመነመነ ነው። የቤተ ሙከራው ሰራተኛ የሆኑት ዶክተር አብደራሺድ መሐመድ ሽሬ ግን አሁን ሁኔታዎች ተቀይረዋል ይላሉ። ታማኝ የሆነ የምርመራ ውጤትን ለማግኘት እጅጉን እየጣረ ነው። ከዚያም ውጤቱን ለፍርድ ቤት እናቀርባለን። የቤተ ሙከራ ለውጥ እንደሚያመጣ እምነት አለን። ምክንያቱም ሰዎች አስገድዶ መደፈርን የመሳሰሉ ወንጀሎችን ከመፈጸም እንዲታቀሙ እንፈልጋለን። የፑንትላንድ ፍትህ ሚኒስቴር ሳላህ ሀቢብ እንደሚሉት አሁን ያስገድዶ መድፈር ወንጀል ከባድ ቅጣት የሚያስከትል እየሆነ መጥቷል። ከ3-5 ዓመታት ሊያስቀጣም ይችላል። ካለፈው ዓመት ጀምሮ መልካም የሚባል ለውጥ እየታየ ነው። ለምሳሌ የሀገር ሽማግሌዎች አስገድዶ መድፈር የሚፈጽሙ ሰዎችን የሚቀጣውን ሕግ በጸጋ ተቀብለውታል። ወንጀሉ ሪፖርት ሲደረግ ጉዳዩን በቁም ነገር ወስደው የማያስፈጽሙ ፖሊሶች ደግሞ ቅጣት ይጠብቃቸዋል። ቢሆንም የመብት ተሟጋቾች ሁኔታውን በቂ አይደለም ሲሉ ይተቹታል። ምክንያቱም አሁንም አስገድዶ መድፈር በሶማሊያ ትልቅ ችግር መሆኑ አልቀረም። የጎሳ መሪዎች ድርጊቱን ለሕግ ከማቅረብ ይልቅ ከወንጀሉ ፈጻሚ ካሳ ይቀበላሉ። ፋራህ ሙሚን ዩሱፍ በመንግስት በሚረዳ የሰብአዊ መብት ድርጅት ውስጥ ይሰራሉ። ከተቀበሏቸው በርካታ ክሶች መካከል የተወሰኑት ፍርድ ቤት ደርሰዋል። ወደ 68 አካባቢ ክሶችን ተቀብለናል። እርግጥ ብዙዎቹ የቤት ውስጥ ጥቃቶች ናቸው። ቢሆንም ጾታዊ ጥቃቶች መሪነቱን ይዛሉ። በስምምነትና በፍርድ ቤት የተቋጩ ብዙ ሂደቶች አሉ። ከ68 ክሶች 29 ያሉ ፍርድ ቤት ደርሰውልናል። አዲሱ የዘረመል ቤተ ሙከራ ወንጀሉን የፈጸሙ ሰዎችን በቀላሉ ለማግኘት እንደሚረዳ ታምኖበታል። ቢሆንም ቤተ ሙከራውን ለማገዝ ከእንግሊዝ ወደ ሶማሊያ የመጡት ዶክተር አብደራሺድ ብዙ የሚቀሩ ነገሮች አሉ ይላሉ። እንግዲህ ዋነኛው ችግር የሆነብን ቤተ ሙከራው አንድ ቦታ ላይ ብቻ መገኘቱ ነው። መሰል ቤተ ሙከራዎች ብዙ ቦታዎች ላይ ቢኖሩም ሁኔታዎች ቀላል ይሆናሉ። ምንም እንኳ አስገድዶ መድፈር ሶማሊያ ውስጥ ትልቅ ችግር ቢሆንም የመብት ተሟጋቾችና የችግር ሰለባዎች የአዲሱ ቤተ ሙከራ መከፈት ተስፋ ነው ይላሉ። ምናልባትም አሁን የወንጀሉ ተጠቂዎች ፍትህ ያገኙ ይሆናል። ክርስቲን ዮሐንስን ስለ ዘገባው አመሰግናለሁ። አድማጮቻችን፣ የቢቢሲ አማርኛን የሬዲዮ ስርጭት ከሰኞ እስከ አርብ ማቅረብ ከጀመርን 2 ወር ሊሆነን ነው። ከሚቀጥለው ሳምንት ጀምሮ በአጭር ሞገድ የስርጭት መስመራችን ላይ ለውጥ ስለሚኖር በ9545 በ11850 እንዲሁም በ17745 ሜጋሄርዝ ላይ ምሽት 2:30 ጀምሮ የቀጥታ ስርጭታችን የሚተላለፍ ይሆናል። ምሽት 3:30 ላይ ደግሞ በድጋሚ የሚቀርበውን ስርጭታችንን በ9545 እና በ15490 ሜጋሄርዝ ላይ ልታደምጡን ትችላላችሁ። የዕለቱ ዝግጅታችን የስካሁኑ ነበር። ከዓለም ዙሪያ
ያሰባሰብናቸውን ዜናዎች እንዲሁም አጫጭር ቪዲዮዎች በፌስቡክ አድራሻችን ቢቢሲ ኒውስ አማሪክ እንዲሁም በድረገጻችን www.bbc.com/amharic ላይ ልትከታተሉ ትችላላችሁ። ፕሮግራማችን ካመለጣችሁ በድረገጻችን ላይ ታገኙታላችሁ። ፕሮግራሙን እያስተናበርኩ የቆየሁት ምንተስኖት ተሾመ ነበርኩ። አብራችሁን ስለነበራችሁ እናመሰግናለን። ነገ በተመሳሳይ ሰዓት እንገናኝ። መልካም ምሽት።